ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው HTML ፊገር ስለምትባለው ታግ ወይም ኤሌመንት የሆነ ይች ታግ የምታገለግለን ስሟ እንደሚያመለክተው ያው ምስል የሚባለው ነገር ወደ ዌብሳይታችን ለማስገባት ነው። ነገር ግን እስከዛሬ በነበረን ቆይታ በትርጉም ደረጃ የሚመሳሰሉት ሌሎች ታጎች አይተናል አይደለ? ለምሳሌ ኢሜጅ የሚባል አይተናል መጀመሪያ፣ ከዛ ፒክቸር፣ ዛሬ ደግሞ ሶስተኛ ፊገር የሚባል ይመጣል ማለት ነው። ምንድነው ያለው ነገር በሪል ላይፍ ስንመጣ ሶስቱም ሪፕሬዘንት የሚያደርጉት ምስል የሚባለው ነገር ነው። ነገር ግን እዚህ HTML ላይ ስንመጣ ምስልን የሚያስገቡበት ወይ ትንሽ ዲፈር ያደርጋል ወይንም ይለያያል። የመጀመሪያው ኢሜጅ የሚባለው ታግ ባይ ዲፎልት ኢሜጅ ለማስገባት የምንጠቀምበት ነው። ከዛ ቀጣይ የመጣው ፒክቸር ደግሞ ሞር ሪስፖንሲቭ እና ዳይናሚክ ሆኑ ምስሎችን ለማስገባት እንጠቀምበታለን። የዛሬው ፊገር ደግሞ ምንድነው አዲሽናል ይዞት የመጣው ለየት ያለ ነገር ፊግ ካፕሽን የሚባል ነገር አለ። ፊግ ካፕሽን ምንድነው? አንዳንዴ ምስሎችን በምናስገባበት ጊዜ ከነሱ ጋር አብሮ የሚመጣ ተያያዥ ጽሁፍ እነሱን የሚገልጽ ነገር ይኖራልና እንደዚህ አይነት ፊቸሮችን የሚሰጠን HTML ታግ አይነት ነው። ዛሬ እሱን ምን ይሆናል ማለት ነው። ለተለመደው ፔጅ ስትራክቸሪንግ አዘጋጅቻለሁ። ስለዚህ እችን HTML ፋይል እንክፈታትና ቀጥታ ወደ ስራ እንግባ ማለት ነው። ቀላል ሀሳብ ይሆናል። በጣም ጥሩ ተከፍቶልኛል። እሺ ይሄንን ለማድረግ ምን እናደርግ? መጀመሪያ ፊገር የምትባለውን ታግ እንከፍታለን። ከዛ መልሰን እንዘጋታለን። በስሟ ነው ያለው። ይሄን ሪፍሬሽ ብናደርገው ምንም የሚፈጠር ነገር የለም። እዚህ ጋር እንግዲህ ኮንቴነር ውስጥ እንመጣና ወይ ፊግ ካፕሽኑን እናስቀድም እንችላለን ወይ ምስሉን። እኔ ግን መጀመሪያ ምስሉን ላስቀድምና ከዛ ፊግ ካፕሽን ነው ማስከተል የሚፈልገው። ዘን ኢሜጅ ብዬ src ብዬ የት ነው ምስሉ ያለኝ የሚለው ነገር ልጠቁሙ ማለት ነው። ምስሉ የት ነው ያለኝ? እዚህ ጋር መጥቼ ኢሜጅ የሚባለው ፎልደር ውስጥ ሸገር የምትል jpg ፋይል አለችኝ። እሷን ነው የምጠቀመው መጀመሪያ። እዚህ ጋር እንምጣና ኢሜጅ የሚባለው ፎልደር ውስጥ ገብተን ሸገር የምትል jpg ፋይል አለች እንበለው። ይሄንን ሪፍሬሽ ብናደርገው ምስላችን ትመጣልናለች ማለት ነው። አሁን እንግዲህ ፊገር የሚባለው ነገር መኖሩ እንዲያስታውቅ እዚህ ጋር እንምጣና መጀመሪያ ስታይል ብለን ትንሽ የሆነ ነገር እንስጠው አይሻልም? እንዲታየን ማለት ነው። ያንን ለማድረግ እዚህ ጋር ፊገር የሚባለው ነገር እንጥራውና ምን እናድርገው መሰላችሁ? ቦርደር ነገር እንስጠው። ቦርደር ብለን solid 2px ብላክ ብንለው ይበቃል። ይሄንን ሴቭ አድርገን ሪፍሬሽ ብናደርገው እዚህ ጋር እንደምታዩት ይኸው የፊገሩ የኮንቴነሩ እዚህ ጋር ቦርደሩ ትታያለች ከታች በኩል። መጀመሪያ የምናደርግ በደንብ እንዲመሳች ዊድዝ እንበልና 300px አካባቢ እናደርገው። ከዛ እዚህ ጋር መተን ኢሜጅ የምትባለው ነገር የዚህ ኤግዛክት ዊድዝ እንዲኖራት እናደርግ። ምን ማለት ነው? ይሄው 300px ስለው ፊገሩ ይሄና ዊድዙ ይሄን ያክል ሆኗል። ስለዚህ እቺ ምስል በዚህ ኮንቴነር ልክ እንድትወሰን ምን እናደርግ መሰላችሁ? እዚህ ጋር መተን ዊድዝ እንበልና 300 ፒክስልን ሙሉ ለሙሉ እንድትይዘው እንድትቆጣጠረው 100% እንበለው። 100% ሲባል የዚህ የብራውዘሩን ሳይሆን የሚይዘው ይሄ ኢሜጅ ያለበት ኮንቴነር አለ አይደለም? ፊገር የሱን 100% ወይም 300 ፒክስል ሳይዝ ኖሮ የሚለው ነው የሚነግረን። ያው ወደፊት እንመጣበታለን CSS ላይ በረምብ። ኦኬ ካንስል ልበል በረምብ እናያለን እዛ ላይ። ከዛ ይሄንን ካረግን በኋላ ምንድነው የምናደርገው? አሁን ፊግ ካፕሽን የሚባለው ነገር ይመጣል ማለት ነው። እዚህ ጋር ፊግ ካፕሽን እላለሁ። ከዛ በኋላ መልሼ እዘጋዋለሁ። ፊግ ካፕሽን ይላል። አሁን እዚህ ውስጥ ነው ያንን ጽሁፌን የማስገባው። ለምሳሌ እኔ አዲስ አበባ ማለት ነው የምፈልገው ቢባል ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ይሄን እዚህ ጋር እንደ ፊግ ካፕሽን ሆኖ ይመጣልናል ማለት ነው። ስለዚህ አጠቃላይ ያለው ሀሳብ ይሄንን ይመስላል። ምንም የተለየ ነገር የለውም። ሞር ይሄንን ነገር ስታይል ስናደርገው ወይም ካስተማይዝ ስናደርገው ነው የሚያምረው እንጂ ታጉን ኢንትሮዲዩስ በማድረግ ደረጃ እና ፊገር ትላላችሁ፣ ከዛ ምስሉን ታስገባላችሁ፣ ከዛ ፊግ ካፕሽን ይቀጥላል። አለቃ። ይሄን ነው ሀሳቡ። ግን ቱቶሪያሉን ምርጥ አድርጎ ለመጨረስ ሲባል የተወሰነ ሞዲፊኬሽን እናካሂድ ማለት ነው። የመጀመሪያው ምን ሊሆን ይችላል? ለምሳሌ እዚህ ጋር መተን ፊግ ካፕሽን እንጥራና ትንሽዬ ቴክስቷን ሞዲፋይ እናደርጋት። እዚህ ጋር እንምጣና የምናደርግ የመጀመሪያው ቴክስት አላይን እንበልና ሴንተር ላይ እንዲሆን እናድርገው። ሴንተር እንበለው። ኦኬ ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ይሄ መሀል ላይ ይሆንልኛል። ትንሽዬ ፎንት ሳይዟንም ጨመር ባደረገ ደስ ይለኛል። ፎንት ሳይዝ እንበለውና ወደ ስንት ፒክስል አካባቢ እናደርገው መሰላችሁ? ወደ 25 ፒክስ አካባቢ ቢሆን አይ ቲንክ ጥሩ የሚሆን ይመስለኛል። እስቲ ነው በጣም ጥሩ በቂ ነው። ኤንድ ምን እናደርግ? ትንሽ እዚህ ጋር ምስሉና ይሄ ፊገሩ ኮንቴነሩ ባይገናኝ ደስ ይለኛል። ስለዚህ ምን እናደርግ መሰላችሁ? እዚህ ጋር እንምጣና ፓዲንግ ብለን ስፔሲንግ እንዲኖራቸው እናደርግ።
እነዚህ ፕሮፐርቲዎች ምንድናቸው የሚለው ነገር ወደፊት በደንብ የምናየው ይሆናል። አሁን በጣም ጥሩ ሆኗልኛል ማለት ነው። ስለዚህ ይህንኑ ነገር ስታይል ይዤ ለብዙ ምስሎች ልስጥ። ለምሳሌ ምንድነው ሐሳቤ መሰላችሁ? አንድ ሰው መጥቶ የቱሪስት ሳይት ነገር ስሩልኝ ቢል ላይክ ኢትዮጵያን የሚያሳይ አይነት ነገር እናድርግ ብለን እናስብና ይሄንን ምን እንበለው? ትራቭል ቱ ኢትዮጵያ እንበለው። እስቲ ትራቭል ቱ ኢትዮጵያ የሚል ሳይት አይነት ነገር ወይም ሄደር መግቢያ እንዲኖረው ፈለኩ የሚባል ይሄንን ሄደር ትንሽዬ ሳይዙን ብጨምረው ደስ ይለኛል። ፎንት ሳይዝ እንበልና ወደ 50 ፒክስ አካባቢ እንስጠው። ኦኬ ይሄንን ሰሚኮሎን እናድርግ። ዜን ሴቭ አድርጌያለሁ። እሺ ሴቭ አድርጌያለሁ። ሪፍሬሽ ብናደርገው ይሄ ነገር ከፍ ይላል። ትንሽዬ ደግሞ ቴክስት አላይን ነገር ብዬ ወደ መሀል ላይ ማስገባው ጥሩ ነው። ሴንተር እንበለው። ሴቭ አድርገን ሪፍሬሽ ብናደርገው መሀል ላይ ይገባናል። በጣም ጥሩ። አሁን ተጨማሪ ያስቀመጥኳቸው ምስሎች አሉ። እነሱን ነገሮች ላስገባ። እዚህ ጋር ለምሳሌ ፊገር ልበልና ቀጣይ ያዘጋጀሁት ማለት ነው መሰላችሁ? ላሊበላ የሚል ኢሜጅ አለኝ። እዚህ ጋር ልምጣና ላሊበላ ልበል እንትን ነው ካፕሽን ነው ማለት ነው። ይህንን ነገር አሁንም ፔስት ልበልና ቀጣይ ማን አዘጋጅቻለሁ መሰላችሁ? ይችላል አጥፋለሁ። ባሌ ልበለው። ይሄኛው ነው ፊክ ካፕሽኑንም እንደዚሁ ባሌ እንበለው። ከዛ የሚመጣው ማን ነው? አክሱም አለች። አክሱም ይሄንን አክሱም እንበለው። ይሄኛው ነው ፊክ ካፕሽኑንም አክሱም እንበለው። ሴቭ እናድርገው። ከዛ ይሄንን ኮፒ እንበለው። አክቹአሊ ቅድም ኮፒ አድርጌያለሁ። እዚህ ጋር ማን ትመጣለች? ጠያ የምትላለች። ይሄና ይሄንን ፊክ ካፕሽኑን ጠያ እንበለው። የመጨረሻ ጎንደር አለች። እሷን እናስገባ። ጎንደር እንበል። ይሄኛውንም ጎንደር እንበለው። ይሄን ሴቭ እናደርግ። አይ ቲንክ 6 ሞሉልኝ አይደል? 1 2 3 4 5 6። ይሄንን አሁን ሪፍሬሽ ብናደርገው ይሄ ነገር ሞር የሚያምር ሆኖ እዚህ ጋር ይከሰታል ማለት ነው። በጣም ጥሩ። እስቲ ፉል ስክሪን እናድርገው። ኦኬ ፉል ስክሪን ይሄንን ወደ ጎን እንዲደረደሩ ምን እናድርግ መሰላችሁ? እዚህ ጋር ሌትስ ሴይ ዲስፕሌይ እንበለው ነው። ኢንላይን ብሎክ ብንለው ያስተካክላል። ስለዚህ ኢንላይን ብሎክ እንበለው። እስቲ ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ይሄን በእርግጠኝነት ወደ ጎን ይደረደራልና እንደዚህ የሚያምር ነገር እንኳን በቀላሉ መስራት እንችላለን ማለት ነው። እንዳጠቃላይ ፊገር እና ፊክ ካፕሽን ላይ ያለው ሐሳብ ይመስላል። እዚህ ጋር እኔ እንደማሳያ አንድ ምስልና አንድ ፊክ ካፕሽን ብጠቀም፣ እናንተ ግን አንድ ምስል ከብዙ ፊክ ካፕሽን ጋር ወይንም ደግሞ ብዙ ምስል ከአንድ ፊክ ካፕሽን ጋር እንደፈለጋችሁ አድርጋችሁ ኦርደሩን መጀመሪያ ምስሉ መሆን አይጠበቅበትም። ፊክ ካፕሽን ማስቀደም ትችላላችሁ። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ኢን አዲሽን እዚህ ጋር ልጨምር የምፈልገው ሐሳብ ምንድነው? ለምሳሌ አሁን እዚህ ጋር ፊገር እና ፊክ ካፕሽን በአንድ ላይ መምጣታቸው ሌላ ምን ተጨማሪ አድቫንቴጅ አለው መሰላችሁ? ለምሳሌ አንድ ሰው መጥቶ ጉግል ላይ ሰርች በሚያደርግበት ጊዜ አዲስ አበባ ቢል ያ ሰርች ኢንጂን ወይም ብራውዘር ወይም ጉግል ከየትም ማምጣቱ አይደለም የአዲስ አበባ ምስሎችን ሊያሳየን የሚችለው። የመጀመሪያው ነገር የሚጠቀመው እዚህ ጋር ያው አልት ብለን የምንጽፍለት ቴክስት ይኖራል አይደል? እሱ ላይ የጻፍነው ነገር ሰርች ላይ ካስገባነው ነገር ጋር አስተያይቶ ኦኬ እንደዚህ አይነት ነገር ወይም የጻፍከውን አይነት የሚመስሉ ምስሎች ኦልተርኔቲቭ ቴክስት ያላቸው አሉ ብሎ ሊያመጣልን ይችላል። ሌላኛው ተጨማሪ እዚህ ጋር ፊክ ካፕሽን የሚባለው ነገርንም አይቶ አስተያይቶ ሪዛልቶችን በእንደዚህ አይነት መልክ ያመጣልና ይሄ ፊክ ካፕሽን የሚባለው ነገር ለምስሉ ተጨማሪ ቴክስት ከመሆኑም ባሻገር እንደዚህ ሰርች ኢንጂኖችንም ያግዛል ማለት ነው። ይሄንን ይመስላል የዛሬው ቱቶሪያል። ስለተከታተላችሁኝ በጣም ነው የማመሰግነው።